سبسكرايب لبوتيو لبوتيو جزاك الله خير. ታለው አሁን በአብዛኛው እንግዲህ ያው ዱህያ ማርክሰው የዙልሂጃ ወር ከገባ በኋላ ጸጉር አይቆረጥም ጥፍር አይቆረጥም እና የሚባሉ ነገሮች አሉ አይደል? ያንን ይያደረገ ያለ ማህበረሰብ ነውና በራሱ መንገድ ጎረቤቱ ላይ ወስዶ የሚሰጠው ነገር ይኖራልና እንደዚህ አይነት ነገሮች ሲኖር የደረሳቸው ድጋሚ የሚደርስበት ሁኔታ እና ደግሞ ፍጹም የማይደርሳቸው ሰዎች ደግሞ ሊኖር ይችላሉ። ስለዚህ ወደ ውስጥ ገባ ብሎ በተለይ ወደ ገጠሩ አካባቢ ደግሞ ማስተዋል ያስፈልጋል። ከረጅም አመታት በፊት ጀምረው እንደዚህ አይነት ያዎችን በተለይ አረፋን ተጠብቀው ይሰጡ የነበሩ የአፋር ወንድሞቻችን ዛሬ ላይ በአሁኑ በዚህኛው ኢድ ማግኔት እንዳልቻሉ ገልጸውልናል። እጃችንን የለመዱ ናቸው የሚጠብቁ ሰዎች ናቸው። ስለዚህ እርግጠኛ ሆኖ ይመጣልናል ብለው እየጠበቁ ነውና ይሄንን ነገር ሳናገኝ ብን ቀልባቸውን እንሰብራለን ብለው ፈሩ የአፋር ወንድሞቼ ናቸው። ወንድሜ ሱሌማን አለ እንዱም ሀጃሎም አለ ሌሎችም አብረው የሚያስተባብሩ ወንዱ። ስለዚህ የነሱንም ቀልብ ለመጠገን እንደገና ደግሞ በኢዱ ቀን እኛ ተደስተን እየበላን እየጠጣን ባንድ ወቅት በጦርነት ምክንያት የደቀቀ እስካሁን ድረስ የጦርነቱ አሻራ ያለቀቀበት አካባቢ የአፋር ማህበረሰብ ኢድን አገኛለሁ እያለ ሳያገኝ እንዲመሽ አልፈለግንምና እንዴው ኢዱን አብረን ተደስተን እንድናልፍ እስቲ ይሄንን እኛን ሞክረው ብለን ወደዚሁ ወደ ፔጃችን አባላት መተናል። እስካሁን ድረስ ወደ 52 55 አካባቢ ተመልካቾች እንዳሉ ያየው ነው 61 ደርሷል። ሼር በማድረግ ደግሞ ለሌሎች እንዲደርስ ብናደርግ ባጭር ጊዜ ያለችን ጊዜ አጭር ጊዜ ናት። ወደ አፋር ከሄድን ግመልም ከብትም አርዶ ለማረድ ለማከፋፈል ኡድህያ ለማድረግ ትንሽ ጊዜ የሚፈጅ ነገር ነው። የሚሰጣቸው ሰዎች የተራራቀ ቦታ ያሉበት መኖራቸው ራሱን የቻለ ችግር ሆኖ እንደገና ደግሞ አንድ ከብት ለማረድ የሚፈጀው ሰዓት ምናልባት ታቆታላችሁ በጣም ረጅም ሰዓት ነው። ስለዚህ የኡድህያው ጊዜ እንዳልፍ 3 ጊዜ 3 ቀን አለ ኖርማሊ ግን የእለት ሁለትም እንዲያገኙ ለማድረግ ፍየል መስጠቱ ፍየል ባህላቸውም ጭምር ስለሆነ የኡድህያ መስፈርት የሚያሟሉ ፍየሎችን ሳስጠይቅ ነበር። የኡድህያ መስፈርት የሚያሟሉ ስንል አይነ ግቡ የሆኑ ናቸው። ምንድነው ስጋ ያላቸው ወፈር ያሉ እንከን የሌለባቸው ሸራፋ ያልሆነ ቆራጣ ያልሆነ ጆሮ ያልተቀበለ እንደዚህ እንዲህ አይነት ነገር የሚባሉ ነገሮችን ጥሩ የሚባለው ፍየል አሁን እዛው አካባቢ ባለው ዋጋ ወንድሞች አጣርተው በነገሩኝ መሰረት የአንዱ ፍየል ዋጋ 3500 ብር ነው። ስለዚህ ለአንድ ቤተሰብ አንድ ፍየል እንስጥ ወይንስ ለሁለት አንድ ፍየል እንስጥ? ይሄንን እየተወያየንበት የምናደርገው ቢሆን እኔ 220 ሰዎች ናቸው ለጊዜው በጣም ባስቸኳይ ይሄ ኡድህያ ዘንድሮ ላይ ያገኙ ይችላል ተብሎ 220 ስላችሁ ሰዎች ስላችሁ ግለሰቦችን አይደለም 220 አባወራዎች ማለት ነው። 220 አባወራ በ3500 ብር አንድ ፍየል እየተገዛ ለእያንዳንዱ ቢሰጥ በተሰበም ስለሚሆን ቢሰጥ የተሻለ ይሆናል። ይሄንን ኡድህያ ማድረግ የምትፈልጉ ሰዎች ካላችሁ ሐሳብ ወይም ደግሞ ምን ማድረግ እንዳለባችሁ መንገዱን ጠይቃችኋለን። አስተያየታችሁን ከስር ያው በኮሜንቱ ላይ ብታሰፍሩ እዚህ ቅርብ ስለሆንኩኝ ለኔም ይታያል እንወያይበታለን። ስለዚህ አሁን እኔ የመጣሁበት አንዱ ወደዚህ ፔጅ ቀጥታ ይሄንን የቀጥታ ስርጭት ለሰራ የተገደድኩበት ቀድም እንደነገርኳችሁ ከዚህ ቀደም በተደጋጋሚ ሲሰጣቸው የነበሩ ቤተሰቦች ናቸው። ዘንድሮ ግን ያንን ማድረግ አልቻሉም። ይሄንን ሲሰጡ የነበሩ ልጆች በተለያዩ ምክንያቶች በመበታተንም በመናም ሰው ስለዚህ ዘንድሮ እንዳያመልጣቸው አሉ። እነሱ እናንተ የምትችሉትን ሰብስቡ ይያቻሉ። እነሱ የሚችሉትን ቢሰበስቡ እኛም የምንችለውን ብናደርግ የአንድ ፍየል ዋጋ 3500 ብር ነው ለአንድ አባወራ። ኦልሞስት ባልና ሚስትን ጨምሮ አምስት ልጆች አሏቸው ብንል ለሰባት ሰው ኡድህያ አደረስንለት በእለቱ ተደስቶ እንዲውል አደረግነው 3500 ብር በመስጠት ብቻ ማለት ነው። ሁለት ገዛለው የሚል ካለ 7000 ብር ይሆናል። ሶስት ለመግዛት 10500፣ አራት ለመግዛት 14000፣ አምስት ለመግዛት 17500፣ ስድስት ለመግዛት 21000፣ ሰባት ለመግዛት 24500፣ ስምንት ለመግዛት 28000፣ ዘጠኝ ለመግዛት 31500፣ 10 ለመግዛት 35000 ብር፣ 20 ለመግዛት 70000 ብር፣ 40 ለመግዛት 140000 ብር፣ 50 ለመግዛት 175000 ብር እያልን መሄድ እንችላለን። እንግዲህ ያው 100 ስንገዛ 350000 ብር እንደማለት ማለት ነው። ስለዚህ እርሶስ በዚህ ጉዳይ ላይ ምን ያህል ፍየል መግዛት ይፈልጋሉ?
ያንዳንዱን ነገር በመረጃ ወደናንተ በተለመደው መንገድ ይዘን እንመጣለን። ሰሞኑን ቀደም ሲል ምናልባት ከዚህ በፊት የነበሩ ፖስቶችን አይታችሁ ከሆነ በተቋዋ ሀበሻ ሴቶች ቡድን አሜሪካንና መሰል አካባቢ ያሉ እህቶቻችን እህት ዚነትና ሌሎች ተባብረው እዛ አገር ላይ አንድ አምቡላንስ አሰርተውልናል። ኤሎሃ የምትባል አፋር ውስጥ ኤሎሃ የምትባል ወረዳ ውስጥ ያለ በጦርነት ምክንያት የተጎዳ ረጅም ጊዜ ያለ አምቡላንስ፣ በነገራችን ላይ ጤና ጣቢያዎች ያሉበትና ሰዎች የሚኖሩባቸው አካባቢዎች በጣም የተራራቁ ይሆናሉ። ሰው ህይወት ለማትረፍ ያቺ አምቡላንስ ያንን ሙሉ አካባቢ ወደ 3 ምናምን ወረዳ የምታስተናግድ አምቡላንስ ነበረች። በጦርነት ምክንያት ተጎድታ ወድቃ ነፍሰ ጥሮችን ተሸክሞ የመሄድ የታመሙ ሰዎችን በድሮ በቃሬዛ ተሸክሞ የመሄድ ስራ ሲሰራ ቆይቷል። በዚህ ምክንያትም ቶሎ ውሳኔው ያላህ ቢሆንም ቶሎ ወደ ሐኪም ቤት ባለመድረስ ነፍሰ ጥሮች ሳይወልዱ ሞተዋል። ወልደው ልጆቻቸው ተረፈው ወላጆች የሞቱበት፣ ወላጆች ሙተው ልጆች የተረፉበት እንዲህ አይነት ነገሮች በጣም በተደጋጋሚ ያጋጥም ነበርና ነግረናቸው፣ ለመጠገን ብቻ የተጠየቀው የነበረው 500 ሺህ ብር ነው። ያንን ሙሉ ከቨር አድርገው ነበረ። ይሄ ጥገና ሲደረግ ቆይቶ በመሀል ጭማሪ ስለነበረ አሁንም የክልሉ የሚመለከታቸው አካሎችን ጫና አድርገን ተጨማሪው ተከፍሎ አሁን ሙሉ ጎማ የሚያስፈልገው ስለነበረ የመጨረሻው ጎማ ግዢ ተፈጽሟል። 5 ጎማ፣ 1 ስኮርት ወይም ተለዋጭ የሚሆንና 4 አዲስ የተገጠመለት አሁን ወደ አገልግሎት ገብቷል። እሱን ለማድረስ ቶሎ እንሄዳለን ወደ አፋር። በምንሄድበት ጊዜም ይሄኛውን ነገር ይዘን እንድንሄድ ከፈለጋችሁ እርሶ ስንት ፍየል መግዛት ይፈልጋሉ? የአንድ ቤተሰብ ለኡድሁያ መስፈርት የሚያሟላ የፍየል ዋጋ አንድ ፍየል እንስጥ ብንል 3500 ብር ነው። ይሄ በገጠሩ ዋጋ ነው፣ በአዲስ አበባ አይደለም። አዲስ አበባ ዋጋው ይጨምራል፣ አፋር ደግሞ የተሻለ ነው። ኖርማሊ አረፋ ሲሆን የከብት ሽያጭ በጣም እንትን ስለሚል ትንሽ የዋጋ ግሽፈት ይኖራል፣ ጭማሪ ይኖራል። የሆነ ሆኖ ግን በ3500 ብር ጥሩ መስፈርቱን የሚያሟላ ፍየል እንደሚገኝ ነግረውናል። እንግዲህ መነየት የምትፈልጉ ወይም ሀሳብ አስተያየት ያላችሁ እዚህ ኮመንት ስር ብታስቀምጡ መልካም ነው። እኔ እንደ ግሌ የሁለት ቤተሰብ እሸፍናለሁኝ፣ 7000 ብር ማለት ነው። 7000 ብር የምንፈልገው 220 አባወራ ነው። እዚህ ውስጥ እንግዲህ 218 አባወራ ይቀረናል። አንድ እችላለሁ የምትችሉ ካላችሁ ከላይ የምትችሉትን ቁጥር ብትጠቅሱ ሌሎችን ለማነሳሳት ጥሩ ስለሚሆን ነው። በውስጥ ደግሞ ከፈለጋችሁ በፊት ለፊትም ሊሆን ይችላል፣ ኖ ስልኬን በውስጥ መስጠት እፈልጋለሁ ካላችሁ ደግሞ በውስጥ መስመር ስልካችሁንና ያላችሁበትን አድራሻ ትነግሩናላችሁ። እንዴት መላክ እንዳለባችሁ እናሳውቃችኋለን። ስለዚህ ይህችን አረፋ የዘንድሮውን አረፋ እንዲሁ በጾም እንዳይውሉ የለመዱትን እንዳያጡ አፋር አካባቢ ላሉ 220 አባወራዎች ፍየል ለመስጠት እንቅስቃሴ አሁን ጀምረናል። 2 ብያለሁ፣ እርሶስ ስንት ይችላሉ? እንግዲህ ሀሳባችሁን እያየሁ ነው ወደ እናንተ የሚመጣው። ረጅም ሰዓት አንቆይም፣ አጭር መረጃ መስጠት ነው የሚያስፈልገው። አስፈላጊ ከሆነ መረጃ ለመውሰድ ምናልባት ሱሌማን ኦንላይን ከሆናችሁ ስልኬን ኮመንት ላይ ብታስቀምጡላቸው መልካም ነው። 0911 229537 ላይ ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። የምንቀበል መሆኑን እንገልጻለን። 0911 229537 የጻፍኩት ነው። 0911 229537 ኸይር ፈላጊ በሚለው አሁን ፖስት ማን ነው ኮመንት ላይ ያስቀመጥኩት የኔ ስልክ ነው። በዚህ ስልክ መሳተፍ ትችላላችሁ። የሆነ ሆኖ ግን አሁንም ሌሎችን ለማነሳሳት የምንፈልገው 220 ፍየል ነው። ያለችን ቀን እጅግ በጣም አጭር ናት። እንግዲህ የዙልሂጃ ወራቱ ጀምሯል። ጾመኞች ያላችሁ ምናልባት እያፈጠራችሁ ሊሆን ይችላል እየተከታተላችሁ የምትገኙት። ስለዚህ ሁጃጆችም በስራቸው ላይ ይገኛሉ። እኛም ደግሞ የምንችላትን የአቅማችንን ማድረግ እንፈልጋለን ካላችሁ፣ እሺ የአንድ ዘቢባ የአንድ ፍየል ዋጋ የኡድሁያ መስፈርት የሚያሟላም ይባላል። ወፈር ደንደን ያለ አይነ ግቡ የሆነ ጉዳት የሌለበት የ3500 ብር ነው። ለአንድ ፍየል 3500 ብር የሚገዛው እዛው አፋር ስለሆነ ነው ዋጋው የሚቀንሰው። እዚህ ሲሆን ዋጋ ያው ምን ያህል እንደሆነ ይታወቃል። በተለይ አይነ ግቡ የሆነ ሲሆን እንደው ዝቅተኛ የሚባለው 5000-6000 ብር ነው የሚጠራው። ግን እዛ ከገበሬው በቀጥታ የሚገዛ ስለሆነ ከገበሬውም ጠይቀን የተዘጋጀ ነው ስለሆነ 3500 ብር የአንድ ፍየል ዋጋ ነው። አንድ ፍየል ለአንድ ቤተሰብ እንስጥ ቃልን። ስለዚህ አንድ ቤተሰብ 3500 ይሆናል። እኔ 2 ለግሻለሁ፣
ሁለት ፍየል ሰጣለሁ 3000 አዎ ያላህ ባሪያ እየጻፈችላችሁ ነው ወይም እየጻፈ ነው አላወኩም አፎን ሴት ወይም ወንድ 3500 የአንድ ፍየል ዋጋ ነው ቀደም እንዳልኳችሁ ከሁለት ምን ፈልገው 220 ፍየሎችን ለ220 አባወራ ነው እስካል ተቸገርን ድረስ አንድ ፍየልን ለሁለት ላለመስጠት የምንሞክረው ነገር እስከ ጥግ ድረስ እንሞክረው ምክንያቱም ረጅም ጊዜ በአደጋ ቀጠና ውስጥ የነበረ ነው ምናልባት መጠገን የሚያለበት ማህበረሰብ ነው እንዴዎችን ወቅት እንኳን ተጠብቀን ይሄችን ነገር የሚያገኝበትን መንገድ እናመቻች ከዚህ ቀደም ያው የሚያረባቸው ፍየል ወደዛ አካባቢ ስንሰጥ እንደነበረ ታስተውሳላችሁ ለርብ የሚሆኑ ትንንሽ ፍየሎች ያንዳንዳቸው ከ2500 እስከ 2800 ብር ይሸጡ ነበር ለአንድ አባወራ 5 እንሰጣለን አንድ ወንድ 4 ሴት ፍየሎችን አድርገን ለርቢ እንደዛ አሁን በጥሩ ሁኔታ ላይ ያሉ ሰዎች አሉ። ምናልባት ከነሱ መንገዛ ይሆናል ያደገ ፍየል ካላቸው አላህ ነገሩን ካገራላቸው አሁን ደግሞ ለሚበላ ለሚመገቡት ለርባታ ሳይሆን ለሚመገቡት የኢድ ኡድሁያ ይሆን ዘንድ ያንድ ፍየል ዋጋ 3500 ብር ሆኗል። አሁን ምናልባት ይሄንን መስጠት ፈልጋለሁ የምትሉ ካላችሁ አሁንም ንያችሁን ተጠብቃለሁ ከሀገር ውስጥም አገር ውጭም ያላችሁ ወንድሞች እህቶች ብትሳተፉበትና ይሄ ነገር ባያመልጣችሁ የምትችሉትን ብታደርጉ መልካም ነው። እሺ ዘቢባ ቀደም ሲል ጠይቃን ነበር እኔ አንድ ይችላልው ብላለች። ዘቢባ ከቻርሽ በውስጥ መስመር ስልክሽን ታስቀምጪልናለሽ ወይም ደግሞ 0911229537 የኔ ስልክ ነው እዛ ላይ በቴሌግራም ብታሳውቂን ጥሩ ነው። ዘቢባ 1 እስካሁን ድረስ 3 አግኝተናል ማለት ነው። ዘቢባ 1 ዚ የቤቱ 2 3 ፍየሎች እሺ ሌሎችንም ኮሜንቶች ያያየው ምናልባት ያለፈኝ ካለ ወደ ኋላ ያለው እስካሁን የዘቢባ ነው ያለው በጥቅሉ ኦልሞስት 3 ፍየል አግኝተናል የምንፈልገው 220 ነው 220 ፍየሎች ለ220 አባወራ ከላይ የጠየቁንን የመለስን ነው። የአንድ ፍየል ዋጋ 3500 ብር ነው። ይሄ የሚሆነው የኡድሁያ መስፈርት የሚያሟላ ፍየል ስለምንፈልግ ነው። ኡድሁያ ሲደረግ የትኛውንም አይነት ከብት ተገስቶ ማረድ እንደማይቻል ያው ዑለሞች ያስተምራሉ። በተለይ እንከን ያለበት ሸራፋ የሆነ ጉዳት ስብራት ምናምን ያለበት ለኡድሁያ እንደማይሆን ሲናገሩ ስለሰማን ነው። ሰውኛም ይሄንን መስፈርት የሚያሟሉ ፈርጠም ያሉ ጥሩ ፍየሎች በዛው በአፋር ዋጋ 3500 ብር ብሏል። እስካሁን ድረስ 3 ፍየሎች ደርሰናል። ሌሎችም እንደዚሁ መነየት የምትፈልጉ ምችሉትን ትነይታላችሁ ቦታው ላይ እናደርሳለን የሚያስፈልገው መረጃ መልሰን ወደ እናንተ እናመጣለን። እንግዲህ ሰሞኑን የጠፋ ነው ያው እንደሚታወቀው በተለያዩ ሀጃዎች ላይ ነው ያለው ሀገር ያለችበት ሁኔታ ይታወቃል። ሁላችሁም በዱአችሁ በተለይ ይሄ ዱአ የሚሰማበት ወር ከመሆኑ ጋር ተያይዞ በዱአችሁ ሁሉን በረታበት የሚገባ ጉዳይ ነው። ሐምዛ መሐመድ 7000 አላሁ አክበር ሐምዛ 2 ፍየል ማለት ነው 7000 ሐምዛ 2 አሁን 5 ደርሰናል ማሻአላ ሐምዛ እናመሰግናለን። ከቻልክ በቴሌግራም ቁጥሬ ከላይ በተጠቀሰው 0911229537 ሃይ በለን ወይም ስልክህን በዛው ላክልን ወይም ደግሞ በውስጥ መስመር በዚህም ስልክ ልትልክልን ትችላለህ እናስተናግዳለን። ሐምዛ 7000 ብር ብሏል አላሁ አክበር። እንግዲህ እንዳልኳችሁ ያው ያለው ሁኔታ ብዙ ደስ የማይሉ ክስተቶችን ያሳለፈን በችግር ላይ ችግር እየተደረረበ ያለበት ወቅት ላይ እንገኛለን። ከዚህ ቀደም ተስተዋውሱት ከሆነ አንድ ወር ከመናመን ቀን በፊት በጎንደር ከተማ በሙስሊሞች ላይ የተቃጣ ሽብር ጥቃት ነበር። ያ እስካሁን ድረስ ምንም አይነት ልባት አለማግኘቱ ውስጥን ይሰብራል። ወንጀለኞች በነጻነት የሚንቀሳቀሱባት ንጹሃን የተሸማቀቁ ያሉባት ከተማ የሆነች ነው ጎንደር። ያንን ኢግኖር አድርገው ስለ ንግድ ብቻ የሚያወሩበት ሆኗል። ይሄ መስጊዶቹ እንደተረሱ ናቸው፣ ቁርአኖቹ ተቃጥሏል፣ የዕለት ስሜታችንን ብቻ ገልጸን ዝም ብለናል። ያንን ተከትሎ እንደገና አንድ የሚኒሊክ ዘመቻ የሚል ሻሽ ያሰሩ ሰዎች በመንገድ ዳር አውጥተው ሰዎችን ያለ ርህራሄ በሩምታ ሲገሉ እኛ ምናልባት በተረት ወይም በመጽሐፍ ወይም ደግሞ ትልልቅ ሰዎች ሲናገሩ ኦኬ አብዱረዛቅ ኢብራሂም 8000 ብር አብዱረዛቅ ኢብራሂም 8000 ብር አላሁ አክበር
ኢብራሂም 8000 ብር ማለት ሁለት ፍየል ገዝቶ 1000 ብር ትርፍ ይኖረዋል ማለት ነው። 2500 ሰው ቢሞላበት ሌላ ፍየል ይችላል ማለት ነው። እናመሰግናለን። እንግዲህ ሌሎችንም ያየው ነው። ምናልባት ኮመንት ላይ ወይም ደግሞ በውስጥ መስመር አለያም በቴሌግራም ቁጥራችን ስልካችሁን ብታስቀምጡልን እንወዳለን፣ በዛው ስልክ እንድናገኛችሁ ጊዜ ስለሌለ ነው። ስለዚህ ያን ደግሞ ካቆምኩበት ስቀጥል በአይሱዙ ሰዎችን ጭነው ሄደው ትንሽ እንኳን ከለል ለማለት አልፈለጉም። ይሄ የንቀት ጥግና የጭካኔ ከፍታ የጭካኔ ሐሳባችን ከፍታ ምን ያህል እንደሆነ ማሳያ ይመስለኛል። ወደ ጫካ እንኳን እንግባ ሳይሉ አስፋልት ዳር ሰዎችን እያስወረዱ በጥይት ሩምታ ሲገሉ አይተናል። በዛም ጉዳይ ላይ ምንም የተደረገ ምንም የተወሰደ እርምጃ ለመኖሩ ሞራል ሚነካ ሆኖ ሳለ ያችን ተከትሎ እንደገና ወለጋ ላይ ደግሞ በርካታ አሁን እዚህ ላይ አማራ ነው እየሞተ ያለው ወሎዬ ነው ወሎዬ አማራ ነው አማራ አይደለም የሚል አይደለም። እየሞቱ ያሉት በአብዛኛው ሙስሊሞች በሙስሊምነታቸው ነው። እና ይህ አይነት ነገር አለ። የመጅሊሱ ውጥንቅጥ የወጣ ጉዳይ አለ። አንድ የተስተካከለ ሲባል ይናዳል፣ በዚህ ስትሰሩ በዚህኛው በኩል ይፈርሳል። እንዲህ እንዲህ ያለ ሁኔታ ላይ ውጥርጥር ስንል የኸይር ስራዎቻችንንም እየዘነጋናቸው ይሄድን። ግን በተቃራኒው ደግሞ እንዲህ ጭልም ባለ ጊዜ የሚያስፈልገው ሰደቃ ነው፣ የሚያስፈልገው ኸይር ስራ ነው፣ የሚያስፈልገው ስለ ሰዎች መጨነቅ ነው፣ ስለ ሰዎች ማሰብ ነው። ይሄ ይመስለኛል መዳኛችን፣ ይሄ ይመስለኛል ማምለጫችን። ነገር ግን እኛ በዛ በኩል የሆነ የፖለቲካው ጎርፍ ሲወስደን ወደዛው ጭልጥ ብለን እንሄዳለን። በዚህ በኩል ያለው የኸይር ስራ እንትን ይከሽፋል ወይም ደግሞ ይቀዘቅዛል፣ ሰዎች ይረሳሉ። እሺ፣ መሀ አሊ 7000 ብር፣ አላሁ አክበር። መሀ አሊ የሚል 7000 ብር አላሁ አክበር፣ ሁለት ፍየል ማለት ነው። አላሁ አክበር፣ እናመሰግናለን። ስለዚህ እንደዚህ ብዙ ጊዜ ቤታችን ውስጥ እኮ የሆነ ምንድነው መከራ የሚባል ነገር ሲበዛ፣ አንድ ጊዜ የሆነ ዘመድ ይሞትብሃል፣ አንድ ጊዜ የሆነ ዕቃ ይሰበርብሃል፣ አንድ ጊዜ የሆነ ንብረት ይጠፋብሃል፣ ምናምን እንዲህ ድግምግም ያለ ጭልምልም ያለ ነገር ሲመጣ ሰደቃ አድርግ ይላሉ እኮ ዑለሞች ሲመክሩን፣ አባቶቻችን እናቶቻችንም ሲያስተምሩን፣ እንዲህ በጨለመ ጊዜ ሰደቃ ነው መልካም፣ ሰደቃ እያደረግክ አይደለም ይባላል። እና እውነትም ሰደቃ ሲደረግ ነገሩ ብርድርድ ሰላም ይሆናል። እንሻላ አሁንም ማምለጫችን ይሄ ነው፣ ከዚህ የዘለለ አይደለም። ወደዛኛው እየተሳቡ ይሄኛውን መርሳትም ተገቢ እንዳልሆነ ይሰማኛል። ስለዚህ እኛም በኸይር ስራችን ንፍጠንና እንዲሁ ወንጀላችንን አላህ እንዲያብስልን። እሺ፣ ሀድራ የሚል 3500 የአንድ ኦኬ፣ ማሻላ ሃይደር ይቅርታ፣ ሃይደር አንድ ፍየል፣ አላሁ አክበር። ኦኬ፣ አቡ አፍራህ አው ሼር ብታደረጉት መልካም ነው። በወቅታዊ ጉዳዮች ላይ እያወራን በየመሃሉ ያለውን ነገር ደግሞ እንደዚህ አላደለ፣ ስሜታችን ከመጣ ጥሩ ስሜት ካለን ኡድህያ ካላደረግን ማድረግ ካለብን የወጀበብን ሰዎች እስከሆንን ድረስ እስቲ እችን ጣል እናደርጋለን እንላለን። በየመሃሉ ግን ወቅታዊ ጉዳይ ላይ መወያየትም ኸይር ነው፣ ጥሩ ነው። ያለው ሁኔታ ይሄ ነው። በዚህ በመጅሊሱም ጉዳይ እንደነገርኳችሁ ነው። ሁለት ወንድማሞች ተጣልተው፣ እኔ ወንድማሞች ለማለትም ይከብደኛል። ምን ይከብደኛል የምለው በዚህ ውጥንቅጥ በዚህ ሰጣ ገባ ውስጥ ዑለሞች ነው ያሉበት እና እነሱን ላቅ አድርገን ለመጥራት ወንድሞች ስል የሚያንስብኝ ይመስለኛል። እና አባቶቻችን ናቸው ያልተግባቡት፣ ዑለሞች ናቸው ያልተግባቡት። ተራው እኮ እንደኛ ያለው ተራው ማህበረሰብ እኮ አልተጣላም፣ ጎን ለጎን ነው። ስለዚህ አባቶች ተጣርተው ልጆች ሊያስታርቋቸው አይችልም፣ ራሳቸው ናቸው። እሺ፣ ወንድም ሐምዛ አመሰግናለሁ፣ በቴሌግራም ቁጥሩን አስቀምጦልኛል። ልክ እንደሱ ሳትደውሉ በቴክስት ብቻ ብትልኩልኝ ይደርሰኛል። እናመሰግናለን። አካውንት ፖስት እናደርግላችኋለን፣ ነገር ግን በውስጥ መስመር እንልክላችኋለን። እዚህ ላይ ምናልባት መሳተፍ የምትፈልጉ ሰዎች አሁን የሚሰጣችሁ አካውንት ላይ ካስገባችሁ በኋላ ስሊፑን በቴሌግራም ወደ እኔ መላክ ይጠበቅባቸዋል። ምክንያቱም የተለያየ ጉዳይ ሊኖር ስለሚችል የአንዱ ወደ አንዱ እንዳይሄድ ማለት ነው። ሀዊ እልካለሁኝ፣ አሁን ጽፍላችኋለሁ። ስለዚህ ይሄ ውጥንቅጥ ሲኖር ዋናውን ስራ ትተን ወደማያድነው እንቅስቃሴያችን ነው እየሄድን ያለ ነው። ወደማያድነው እንቅስቃሴያችን ማለት እልህ፣ በእልህ መዳን አንችልም። ስለዚህ እኛ ምን መደረግ አለበት የሚለው ነገር አሁንም ዑለሞች ራሳቸው አስተካክለው ነገሮችን ያመጡልናል ብዬ አስባለሁ። ይህንን ነገር አላህ እንዲያበርደው ዱዓ ማድረግ ያስፈልጋል። ግን የሚጎትተን አጀንዳ በዝቷል። የሚጎትት አጀንዳ ሲበዛ ስራ ፈትቶናል።
ስራፈት አድርገውናል ብዬ ነው ማስበው። ለዚህ ነው አሁን ይሄ የኡድሁያ ጉዳይ ማለት ከሶስት ከአራት ሳምንት በፊት ከአንድ ወር በፊት መነሳት የነበረበት ጉዳይ ነው። እስክንጠየቅ የምንጠብቀው ጉዳይ አልነበረም። ሰዎች ላይደርሳቸው ይችላል ተብሎ መጠየቅ በራሱ ምን ያህል እኛ ላይ ክፍተት እንዳለ ማሳያ ነው። እኔ ለራሴ ይህንን እወቅሳለሁ። ራሴን ቀድሜ መስራት የነበረብኝ እንዴት ነው እናንተ ጋር ተገኝቷል ወይ ብዬ መጠየቅ እየነበረብኝ ባለመጠየቄ የመጣ ማለት ነው። እሺ፣ ኸይር ፈላጊ በሚል ስም በዚሁ በፔጃችን ስም ልክ ያለሁኝ 1033149034646 ዲኖዋሊ ንግድ ባንክ ነው። ስታስገቡ ያስገባችሁበትን ስሊፕ ብትልኩልኝ መልካም ነው። የቴሌግራም አካውንት እሺ ለማስቀመጥ ሞክራለሁ። አሁን ቀጥታ ስለገባሁኝ ነው በየመሃሉ አንዳንድ ነገሮችን እያወራን እንሄዳለን። የኡድሁያ ነው ዋናው ርዕሳችን። ሳንወጣ ኡድሁያ እናድርግ። ኡድሁያ ያላደረጋችሁ ሰዎች ኡድሁያችሁን እንድናደርስላችሁ የምትፈልጉ ሰዎች ካላችሁ አናግሩን። እሺ፣ ቢንት ኡማ ፋጡማ የሚል የአንድ ሰው ኡማ ፋጡማ፣ አላሁ አክበር፣ አንድ ፍየል። እሺ፣ ስልኮትን ወይም ስልክሽን ወይም ስልከችሁን ያው በቴሌግራም ብትልኩልኝ ወይም ደግሞ እዚህ ላይ ኮመንት ላይ ብታሰፍሩልኝ መልካም ነው። እኔ 100 ሪያል ያለ እንዳይቻለው። አዎ፣ 100 ሪያል ኢንሻአላህ አካውንት አስቀምጫለሁ። ወደ ላይ ስትወጡ ታገኙታላችሁ። አቡ አፍራ አንድ ማን ነው ይቅርታ፣ አልሐምዱሊላህ በሚል አካውንት ነው 100 ሪያል ነይቷል። አላሁ አክበር 100 ሪያል ኦልሞስት ወደ አንድ ፍየል አካባቢ ይጠጋጋል ይመስለኛል ባለው ምንዛሬ አላቅም። እንግዲህ አንድ ፍየል ብለን ብንይዘው መልካም ነው። 100 ሪያል እንግዲህ እነዚህ ነገሮች በይበልጥ ወደ አላህ የምንጠጋባቸው ይበልጥ ይቅር የምንባባልባቸውና አረፋ ዒድ አልአድሃ የሚታወቀው የአንድነት የእኩልነት የመግባባት የመተጋገዝ በዓል እንደሆነ ነው። ብዙ ተምሳሌቶች አሉት፣ የምንፈጽማቸው ተምሳሌቶች አሉ። ለምሳሌ ጀመራት ሄዶ ጠጠር መወርወር ተምሳሌት ነው አይደል? በቃ የጋራ የሆነ ጠላታችንን የምናሳፍርበት የምንወግርበት ነው። ሶስት ቦታ ላይ ጀመራት በየዕለቱ እዛው በሚና በሚታደርበት ጊዜ እየተኬደ የሚወረወሩ ነገሮች አሉ። ፀጉር መላጨት ራሱን የቻለ ጥበብ አለው። አንድ አይነት ልብስ መልበሳችን ራሱን የቻለ ጥበብ ነው። እኔ ከማንም አልበልጥም፣ እኔ ከማንም አላንስም። አላህ ነው የፈጠረኝ፣ ማንንም አላህ ነው የፈጠረው። አላህ የፈጠረው ሰው እኩል ነው። ምናልባት የሚበላለጠው በዘሩ በጎሳው በምናምን ሳይሆን ይበልጥ አላህን በመፍራቱ ነው ልንለያይ የምንችለው። በተረፈ ግን ሌላው ነገር እኩል ነው። ሙዝደሊፋ በጣም ሌላ ታሪክ፣ የሚገርም የሚደንቅ ዓለም ሊማርበት የሚችል የሆነ የተወሰነ ሰዓታት አለ አይደለ? እዛው የምናድርበት ጊዜ ኢብራሂም፣ አመሰግናለሁ ስልኩን አስቀምጦልኛል። ሌሎችም እንደዚህ የነየታችሁ ስልካችሁን ወይ በቴሌግራም ቅድም በጠቀስኩት ቁጥሬ ማለት ነው፣ ወይ ደግሞ በዚሁ ፊት ለፊት ወይ ደግሞ በውስጥ መስመር ብትልኩልኝ መልካም ነው። ሙዝደሊፋ የሚደንቅ ነው። እኔ ንጉስ ነኝ እዚህ አፈር ላይ አልተኛም አይልም። እኔ ሎሌ ነኝ እዚህ አፈር ላይ መተኛት አለብኝ የሚል የለም። ሁሉም እኩል ሆኖ በአንድ እንትን አመዳማ ቦታ ላይ አቧራ ያለበት አካባቢ ላይ የሚታደርበት ከዛ ኡድሁያ የሚባል ነገር አለ። እርድ ተፈጽሞ ደግሞ ለምስኪን የሚሰጥበት ይሄን ሁሉ ስናይ በዚህ በዓል ብቻ ዓለም የሚያስፈልጋት መተዳደሪያ ደንብን እንፈጽማለን። ዓለም ብትተገብረው ልትድንበት የምትችለው ህግና ደንቦችን በእነዚህ 10 ቀናቶች ውስጥ እናደርገዋለን። እኛ ሙስሊሞች ግን ለምንድን ነው ወደ ህይወታችን የማናመጣው? ማንን ለማመደው? እዛ አይተነዋል። እዚህ ለምንድን ነው የማንቀጥለው? ሀጅ ላይ ብቻ ነው የሚደረገው? እውነት ይሄ አንድነት፣ መተሳሰብ፣ እኩልነት፣ ሰውን እኩል ነው ብሎ ማሰብ እዛ ለሀጅ ላይ ብቻ እኮ አይደለም። እዛ ላይ አይተን ተምረን እንድንመጣበት ይመስለኛል። እኔ እሳቤ ነው። እኔ ትንታኔ ወይም ሀዲስ እያወራሁ አይደለም። ግን ደግሞ እዛ ውስጥ ስትገቡ ሀጅ አድርጎ የሚያቅሰው ወደ አይምሮ ሊመጣበት የሚገባ ጉዳይ ሙስሊም የመፍትሄ አካል ነው። የዓለማችን የመፍትሄ አቅጣጫ መፍትሄ አቅጣጫ የሚያስቀምጥ እንትን ነው ማለት ኸሊፋ ነው አይደል? እሺ፣ መሃ አሊ አመሰግናለሁ። ስልካቸውን አስቀምጠውልኛል። ቴሌግራም አልመጣልኝም። 0911 2295 37 ምናልባት ፕላስ 251 ብለው ቢጀምሩትና እንደዛ ሴቭ አድርገው ቢፈልጉት ያገኙታል። 0911 2295 37 ነው። ቅድመ ላይ ጽፌዋለሁ። ሀጅ ስንሄድ በቃ ይሄ ነው። ማንም ሰው ወደ አይምሮ ሊመጣ የሚችል የሚገባው ነገር
በቃ እኮ የሐጅ ወቅት ላይ የምናደርጋቸው ነገሮች ብቻ በማድረግ ዓለም ትድናለች። አሁን ያለችበት ሙጥንቀት ታጠዋለች። አሁን ያለውን ስግብግብነት ታጠፈዋለች። አሁን ያለውን መጨካከን ታጠፈ። ይሄንን በኢደል አድሃ ሐጅ ወፍቆን አላህ ወደ ሐጅ ሄደን ያደረግናትን ነገር የህይወታችን ልምድ ብናረገው እለት እለት የምንከውነው ቢሆን ዳይምሯችን ሰይጣንን መጥላት አንዱ ነገር ነው። ጠጠር ወረወርንበት እኮ እንዲሁም አንዳንድ ሰዎች በጣም በቃ ሸይጣንን የመምጣት ተምሳሌት ነው ሲባል ጫማ አውልቀው ሁሉ የሚማቷሉ። ማሻላ 3000 ብር ራቢያት ሳፊ አንድ በግ ብለን እንይዟለን። አንድ በግ 500 ብር የሚጨምርላት ሰው ካለ ማለት ነው። እንግዲህ ያው እንደምንም ሞላልተን ግን አንድ በግ እናደርጓለን። ራቢያት ሌላ አንድ በግ። እሺ ግን ምንድነው ጉዳዩን ከፈጸመን በኋላ ከሚና سنወጣ እንረሳዋለን። ከሙዝደሊፋ ተነስተን ወደ ሚና سنሄድ የሙዝደሊፋውን ሁኔታ እንተዋለን። አረፋ ላይ ቆመን ያደረግነው እንደዋ ከአረፋ በኋላ እንተዋለን። እነዚህ ነገሮች የህይወታችን አካል መሆናቸውን እንረሳዋለን። ለዛ ወቅት ብቻ የታዘዝነው ለዛ ወቅት ብቻ የምናደርገው ይመስለናል። ሰው በዛ በዱአን የሚበረታው ሰው አረፋ ላይ ቆሞ የሚያለቅ ሰው ያለቀሰ ዱአ የሚያደርግ ሰው በጣም ነው የምናየው። እኔ በየዛሬ ከኮቪድ በፊት የነበረውን ሐጅ አድርጌ ነበር። እንዲሁም ያንን ሐጅ ያደረጋችሁ ሰዎች ዝናብ እንደዘነበት አስታውሳላችሁ። የአረፋ ቀን ዝናብ ይወርዳል። ያ ዝናብ ሳይበግረው ቆሞ ዱዓ የሚያደርግ ሰው ነበረ። ዝናቡን ረስቶታል። ምክንያቱም ግንኙነቱ ከፈጣሪው ከአላህ ጋር ነው። በጣም ብዙ የሚጠይቀው ጥያቄዎች፣ በጣም ብዙ የሚለምነው ነገር አለ፣ በጣም ብዙ የሚያመሰግነው ነገር አለውና ያንን ሁሉ ረስቶ ዝናቡን ትቶ ያንን ብቻ ነው ዱዓ የሚያደርገው። ግን አረፋ አለቀ። ከአረፋ ወተን ወደ ቀጣዩ سنሄድ የዱዓውን ጉዳይ ምን ረሳው ከሆነ ነገ የማይደገም ከሆነ ምንድነው ትርጉሙ? ኡዱብያ ግዴታ ሆኖ ነው ያደረኩት ብለ ለታስብ ትችላለ። ግን ለምንድነው የሆነው? ለዛ ቀን ብቻ ነው ወይ የሚበር? አይደለም። ሰደቃ ሳይደረግም ወይ ያንን የሰደቃ ለምዳችንን ሰዎች እኩል ናቸው የሚለው እዛ ላይ ያየነውን እንደኔ ነው የለበሰው ከኔ የሚያንስ የለም ከኔ የሚበልጥ የለም የሚለው እሳቤ ይዞት የማይመጣ ከሆነ መሞታችንን እናስባለን። ምክንያቱም ከፈን ለብሰን ነው የምንሄደው። እንደ ወንዶች ከላይ እና ከታች የሚሸረጥ አይደለ? ያ ሞትን እንድናስታውስ ነው። ሞትን የምናስታውሰው ለአረፋ ቀን ወይም ደግሞ ሐጅ ለምናደርግበት ቀን ብቻ ሳይሆን በየጊዜው በየዕለቱ ሞት እንዳለብን ማሰብ ከምንሰራቸው ስህተቶች እንድንታደግ የሚያደርገን ነው። ስለዚህ አረፋ ወይም ዒደል አድሃ ማለት ሰዎች ቢተገብሯቸው የዓለም ህዝብ ቢተገብረው ዓለም ያለምንም የጸጥታ ኃይል የጸጥታ አካል እርስ በርስ የሚድኑበት የሚዋደዱበት ወይም ደግሞ መልካም ነገሮች የሚታይባት ትሆን ነበር፣ የምታጓጓ ትሆን ነበር። ከዛ ውጪ እየሆነ ነው። የሆነ ሆኖ እንግዲህ ይሄ ጉዳይ በይበልጥ ዱዓ የሚደረግበት ወቅት ነውና በተለይ ኢትዮጵያውያን ሙስሊሞች በደንብ ዱዓ ያስፈልገናል። በያላችሁበት ሐጅ ወፍቋችሁ የሄዳችሁ ሰዎች፣ ገጥሟችሁ እዛ ያላችሁ ሰዎች ወደ ሐረም ስትገቡ በዱዓችሁ የኢትዮጵያ ህዝብ ሙስሊምን አንስታችሁ ዱዓ አድርጉ። ለስቲ ለማዳሞቻችሁም ንገሯቸው፣ ለአሰሪዎቻችሁ በሚገባቸው ቋንቋ እነሱም ዱዓ ያድርጉልን። ዓለም ለኢትዮጵያውያን ሙስሊሞች ዱዓ ሊያደርግ ይገባል። አንድም እኛ ኢትዮጵያውያን ሙስሊሞች ለዓለም ሙስሊሞች ባለውለታዎች ነን፣ ሁለትም አሁን ያለንበት ውጥንቅጥ በዱዓ የሚስተካከል ነውና በዱዓ የማይስተካከል ነገር ምንም የለምና ሁላችሁም በዱዓችሁ ብትበረቱ መልካም ነው። ዱዓችን ይበልጥ ተቀባይ እንዲሆን ሰደቃ ደግሞ እናብዛ። ሰደቃ ስናበዛ ሰደቃ ስናደርግ ለሚገባው አካል የሚሆን ሰደቃ ቢሆን ደስ ይለናል። ስጋ መብላት ብርቅ የሆነባቸው ብዙ አሉ። በጉልበት ያግዛለው ያለን ደግሞ ያው ዋናው አስተባባሪያችን ሱሌ እናመሰግናለን። ያ የግዴታ ነው፣ እናግዛለን ሳይሆን በግድ ነው የምታግዘው። ባይዘው እነዚህ ልጆች ናቸው ሱሌማን እና መሰል ወጣቶች ከነ አሎ በአሎ መሪነት እዛ አካባቢ ያለውን ችግር በብዛት ሲሸፍኑ ቆይተዋል። አሁን ከአቅማቸው በላይ ስለሆነ ልናግዛቸው ይገባል የሚል ሐሳብ ስላለን ነው በዚህ የገባ ነው። እስካሁን ድረስ 1 2 3 6 7 8 9 10 ወደ 11 አካባቢ 11 12 ፍየሎች አካባቢ ተነይተዋል። የምንፈልገው 220 ነው። ይህንን ቪዲዮ በአጭር ጊዜ ውስጥ የምታዩ ሰዎች ካላችሁ
ቶሎ የምታሳውቁን ከሆነ 0911 229537 በኢንቦክስም ልትጠይቁኝ ትችላላችሁ፣ ወይም ደግሞ አካውንቱም እዛው ላይ ተጠቅሷል። ነገር ግን በአካውንቱ ገቢ ከተደረገ በኋላ ለየቲሞች አልባሳት ምናልባት የሚነይት ሰው ስላለ የአንዱ ከአንዱ ጋር እንዳይለያይ ስሊፖን እንስታችሁ የበጉ የፍየሉ ነው ብትሉን በቀጥታ ያንን እናዛለን። እዛ አካባቢ ያሉ ፍየል ነጋዴዎች ቅድሚያ ለኛ ለመሸጥ ፈቃደኛ ናቸው፣ እነሱንም ማመስገን እንወዳለን። የአፋር አካባቢ ወጣቶች በጉልበት ለማገዝ ምን ጊዜም ቆርጠው አጠገባችን ያሉት። እለቱን ተደስተን ማለፍ ከፈለግን እኛ ደስ እንዲለን ለራሳችን የምናደርገውን ለሌሎች በማድረግ የነሱ ደስታ ለኛ ሁለተኛ ድርብ ደስታ እንዲሆንልን መስራት ይልመድብን። ምናልባት የምትነይቱ ሰዎች ካላችሁ ነይቱ። ከነየታችሁ በኋላ በስልካችን አሳውቁን። ስልካችሁን እየደወልን ምን ማድረግ እንዳለባችሁ እናሳውቃለን። ሌላው የነየታችሁ ከላይ በተጠቀሰው አካውንት አሁንም ስለማን ምናልባት ይተባበረኛል ድጋሚ ይጽፋል 1033149043 የኢትዮጵያ ንግድ ባንክ ነው። በዚህ አስገብቶ ስሊፑን መላካችሁን አትርሱ። እንግዲህ አላህ ሀገራችንን ሰላም ያድርጋት። ምጩ ጊዜ ለኢትዮጵያውያን በሙሉ ለዓለም ህዝብም በሙሉ ሰላም ይሁን ዘንድ እንመኛለን። ኢትዮጵያውያን ሙስሊሞች እፎይ የሚሉበት ጊዜ እንዲቀርብልን በአላህ ስም አላህን እንማጸናለን። በዱዓችሁ አትርሱን። በእያላችሁበት ሆናችሁ ዱዓችን ተቀባይነት እንዲኖረው ደግሞ በይበልጥ በሰደቃ ናጅቦ ኡድሁያ ላይ መሳተፍ የምትፈልጉ 220 ፍየሎችን እንፈልጋለን። ከዚህ ውስጥ ወደ 13 አካባቢ የሚሆኑትን ቀንሰናል። 213 አካባቢ ይቀረናል ማለት ነው። ሁላችሁም እንደምትሳተፉና ይህን ምላሽ በአጭር ጊዜ ውስጥ እንደምናሳካው ተስፋ አድርጋለሁ። ጊዜያችሁን ሰጥታችሁኝ አብራችሁ ስለቆያችሁ ይሄ ጉዳይ ጉዳያችን ነው ብላችሁ ለጓደኞቻችሁ ስላበረከታችሁ። ሲራጅ ልንወጣ ስንል 3500 ሲራጅ፣ ሌላ አንድ ፍየል ሲራጅ። እሺ ሲራጅ፣ በቴሌግራም ቁጥራችን ወይም በዚሁ ስልክህን ብታስቀምጥልን መልሰን የምንደውል ይሆናል። እንግዲህ ይህንን እንድንሞላው እንድንሸፍነው እና ወደ ሌላው ጉዳያችን እንድናልፍ ይሁን። ከዚህ ትርምስ ከዚህ ጨለምለም እያለ ካለ አካሄድ የምንወጣበት እና የበለጠ ፈካ ያለ ህይወት የምንኖርበትን ጊዜ አላህ ያቀርብልን ዘንድ በዱዓ አንረሳ።